ሰላም ለእናንተ ይሁን የአዳ አካዳሚ ዩቲዩብ ቻናል ተከታታዮቻችን ዛሬ የሚያቀርበው ጀነራል ሳይኮሎጂ ኤንድ ላይፍ ስኪል ኮርስ ቻፕተር 5 ነው። ሞቲቬሽን ኤንድ ኢሞሽን በአማርኛና በእንግሊዘኛ በጣም አጭርና ግልጽ የሆነ ቲዩቶሪያልን አቀርባለሁ። ለዩቲዩብ አዲስ የሆናችሁ ፕሮፋይሌን ማወቅ ለምትፈልጉ ስሜ ኤፍሬም ታደሰ ይባላለሁ። ከ6 ዓመት በላይ በጀነራል ሳይኮሎጂ ኢንትሮዳክሽን ቱ ሳይኮሎጂ፣ ላይፍ ስኪል ትሬኒንግ፣ ኢንክሉሲቭ ኤዱኬሽን በመንግስትና በግል ኮሌጆች በማስተማር ላይ ይገኛለሁ። እንዲሁም የፒኤችዲ ካንዲዴት ነኝ። የቲዩቶሪያል ዓላማ በመንግስት ዩኒቨርሲቲዎችና በግል ኮሌጆች የሚማሩ ተማሪዎችን በትምህርታቸው ውጤታማ እንዲሆኑ መርዳት ሲሆን ለዛ ለመረዳት በሚችሉበት ቀላልና ተዛማጅ ምሳሌዎችን በመጠቀም አጭርና ግልጽ ቲዩቶሪያል እያዘጋጀው አቀርባለሁ። ለዩቲዩብ አዲስ የሆናችሁ ያው ከናንተ የሚጠበቀው ሰብስክራይብ ማድረግ፣ በተለይም ሰብስክራይብ ሲታረጉ የደውል ምልክትን በመንካት አዳዲስ ቲዩቶሪያል በሚለቀቅበት ጊዜ በቀላሉ ወደ እናንተ ይደርሳል። ነባር የዩቲዩብ ቤተሰብ ለሆናችሁ ደግሞ ላይክ፣ ሼር፣ ገንቢ አስተያየት መስጠትን ደግሞ እንዳትረሱ። ኮሜንት አድርጉት። አመሰግናለሁ። ቀጥታ ወደ ቲዩቶሪያል ይሄዳለሁ። ይሄ ዩኒት 5 ሞቲቬሽን ኤንድ ኢሞሽንስ ኮንቴንቱ ምን ይመስላል የሚለውን ትንሽ ኮንቴንቱን እንየው። ዋና ዋና የሆኑ ኮንቴንቶችን ያስቀመጥኩት ዲፊኒሽን ኦፍ ሞቲቬሽን ኤንድ ኢትስ ቲዮሪ። ስለዚህ የሞቲቬሽን ቲዮሪዎችም አሉ፣ እሱን እናያለን። በመቀጠል ደግሞ ዲፊኒሽን ኦፍ ኢሞሽን ኤንድ ኢትስ ቲዮሪስ ኤንድ ኮንፍሊክትስ ቢትዊን ሞቲቭስ የምንለው አለ። በመጨረሻ ደግሞ ኤግዛም ሳምፕሎች ወይም ኤክሰርሳይዝ አለ። ስለዚህ ይህንን ዩኒት ቲዩቶሪያሉን እንደጨረሳችሁ ጥያቄዎች አሉ፣ ወደ 3 አይተም እንደዛ አሉና እነሱን ትሰራላችሁ። ግልጽ ያልሆነ ጥያቄ ካለ ኮሜንታችሁ ውስጥ ላስቀምጡና ሰብሰብ አድርጌ ደግሞ እነዛን ጥያቄዎችን በቲዩቶሪያል መልክ አቀርባለሁ። what is motivation? that is the first one። የመጀመሪያው ምንድነው? ሞቲቬሽን ማለት ምን ማለት ነው የሚለውን እናየዋለን ማለት ነው። ይሄ ምናልባት በአማርኛ ሞቲቬሽን የሚለውን ነገር ለመግለጽ በቃላት ትንሽ እጥረት ይኖራል ብዬ አስባለሁ። እንግሊዘኛው ግን ዲፋይን የሚያደርገው አንድ ላይ እንየው። the word motivation is derived from the Latin words that is mover የምንለው mover which means to move። ይሄ to move የሚለው ነው፣ ወይም አንቀሳቃሽ የሚነዳ የሚለው ነው። ተርሞች አሉ እዚህ ላይ። however technically motivation is the term referring to driving and pulling forces. that's the best technically እንደዛ driving and pulling ሁለቱንም ነው ሞቲቬሽን የሚይዘው። not only the driving and the pulling forces which result in persistent or enduring behavior directed towards a certain goals. so motivation is the concept mostly used to explain the reason why any behavior occur. that is, moves the people to do the things they do. and not only the people, also the organism, I mean animals ማለት ነው። ስለዚህ ስለ ሞቲቬሽን ስናነሳ ፑሊንግ ፎርስ እና ድራይቪንግ ፎርስ ነው። እንደውም ምንድነው የሚሉት ከየትኛውም ባህሪ ወይም ከየትኛውም ተግባር ጀርባ ላይ ይሄ ሞቲቬሽን የምንለው ነገር አለ። ምናልባት በአማርኛ ለማውራት እንዲመቸን አነሳሽ ኃይል፣ አንቀሳቃሽ ኃይል፣ የሚገፋ ኃይል የምንለው ነው። ለእያንዳንዱ ለሰው ይሁን ለእንስሳት ድርጊት ወይም ተግባር ጀርባ አንድ አነሳሽ የሆነ ወይም አንቀሳቃሽ ኃይል እንዳለ ያሳያል ይምላል። ለምሳሌ ምን አይነት ነገሮችን ነው የሚያሳዩት? ምን አይነት ካራክተር ወይም ቢሄቪየር ይሄ ድርጊት የምንለው? ለምሳሌ ምግብ ፍለጋ በሰው ልጅ ጋም እንስሳት ጋም ታገኙታላችሁ። ውሃ ፍለጋ ታዩታላችሁ። እንደዚህ አይነት ባህሪ። ሴክሹዋል ዲዛይርስ ለምሳሌ ይሄን እናየዋለን። ላቭ፣ ፍሬንድሺፕን ቢውልድ ማድረግ፣ ሜሬጅ መፈለግ፣ ሰውነት ላይ ላብ በላብ መሆን ወይም ላብ መውጣት፣ ሌሎችም መስራት፣ መሻት፣ መጠንከር፣ መማር፣ ሀብት መፈለግ፣ ዝና መፈለግ፣ እንደዚህ አይነት ነገሮች አሉ። እና እነዚህ አይነት ተግባር
ምንድነው መነሻው ወይም ከዚህ ተግባሮች ጀርባ ያለው ኃይል ምንድነው ወይም አነሳሽ ኃይል ምንድነው ይሉታል። that is motivation ይሉታልና ስለዚህ ሞቲቬሽን ማለት ምን ማለት ነው የሚለው እዚህ ውስጥ ዲፋይን ለማድረግ ሞክር ያለው and also it is a factor that energize activating motivating and direct the behavior towards a particular goals ማለት particular goal ላይ ሞቲቬት የሚያደርግ ነው። ሌላኛው the type of motivation ነው። the types of motivation there are two form of motivation አለ። አንደኛው intrinsic motivation ነው። ሌላኛው ደግሞ extrinsic motivation ነው። በአጠቃላይ ሞቲቬሽኑን የሚለውን ነገር ስንከፍል በሁለት እንከፍላለን። intrinsic ስንል ከውስጥ ማለት ነው፣ ውስጠኛው ማለት ነው። extrinsic ማለት የሞቲቬሽኑ ሶርሱ ግን ከውጭ ሆነ። ይሄንን በኋላ ላይም በደንብ አነሳለሁ። intrinsic motivation ስንል motivation from within or internal motivation that energize the person to satisfy or accomplish the goal. So intrinsic motivation is the type of motivation in which a person acts because the act itself is rewarding or satisfying in some internal manner. So the goal is to attain enjoyment, personal satisfactions. So there is no any tangible external rewards ማለት ነው። ይሄን አይፈልግም። ለምሳሌ ሄልፒንግ ቢሄቪየር እንላለን። በእርግጥ ሄልፒንግ ቢሄቪየር በሙሉ እንደዛ ነው ባልልም፣ ለምሳሌ አረጋውያንን ሰፖርት የሚያደርጉ ሰዎች፣ ሌላውም እንደዚህ ችግረኛ የሆኑ ሰዎችን ሰፖርት አንዳንድ ሰው ሲጠይቁ ምንድነው የሚሉት? ኦኬ ሰውን በመርዳት ደስታን አገኛለሁ፣ የውስጥ እርካታን አገኛለሁ። ስለዚህ የውስጥ እርካታን ለማግኘት የውስጠኛው ሳቲስፋክሽን ስለሚያገኙ ለዚህ ተነሳስቶ የሚያደርጉት ድርጊት አለ። ይሄ ኤክስትሪንሲክ ኢንትሪንሲክ ሞቲቬሽን እንላለን ማለት ነው። ሞቲቬሽን ፍሮም ዊዝን ከውስጥ የሆነ ፎር ኢንጆይመንት ፎር ፐርሰናል ሳቲስፋክሽንስ ከእንደዚህ አይነት ጎል ተነስተው የሚያደርጉትን ተግባር ምን እንላለን? ኢንትሪንሲክ ሞቲቬሽን እንላለን። ሌላኛው ደግሞ ኤክስትሪንሲክ ሞቲቬሽን የምንለው አለ። that is the source of or the motivation involves from external. That means re-involve around the tangible reward, the need of this tangible reward ማለት like money, social contact እነዚህ ሳይኮሶሻል የሆኑ ነገሮችን በመፈለግ ማለት ነው። ሳይኮሶሻል የሆኑ ኒዶች አሉ። ለምሳሌ ታዋቂም ሆኖ መታወቅ መፈለግ፣ ፌመስ ሰው መሆን፣ ገንዘብ አለ ሰው መሆን፣ ከዚህ የተነሳ ታዋቂ ወይም ዕውቀት አለ ሰው መሆን፣ ተፈላጊ ሰው መሆን፣ እንደዚህ አይነት ነገሮች that is psychosocial የምንላቸው ወይም intrinsic motivation ነው። the need of tangible rewardን በመፈለግ የምናደርገው ተግባር ነው። so it causes us to do something for tangible rewards. ጠንክሮ በማንበብ የምታገኘው ግሬድ አለ። ጠንክሮ በመስራት ትሸለማለ። ገንዘብን ስታገኝም ላይክ ይሄ እነዚህ ኤክስትሪንሲክ ሞቲቬሽን የምንላቸው ናቸው። ኤክስትሪንሲክ ሞቲቬሽንስ የምንላቸው ናቸው። ይሄ ከዚህ በተጨማሪ ደግሞ አፕሮች ኦር ቲዮሪስ ኦፍ ሞቲቬሽን የምንለው አለ። ምን ማለት ነው? እዚህ ጋር ዋት the sources of motivations የሚለውን ለማብራራት ነው። እነዚህ ቲዮሪዎች ለእያንዳንዱ ለሰው ልጅ ይሁን በእንስሳት ድርጊት ወይም ተግባር ውስጥ የምናየው ከዛ ተግባር ጀርባ አንድ አነሳሽ ኃይል ወይም አንቀሳቃሽ ኃይል አለ። that is the sources of የምንለውና እነዚህ አፕሮቾች ወይም ቲዮሪዎች እነዚህን the source of motivations የሚለውን ነገር ለማብራራት ይሞክራሉ። እነሱን አንባ አንድ እናያለን። So what is or what are the sources of motivations? Can you mention some sources for different type of behavior? So the source of motivation are different across, according to the different approach to motivation by different writers ማለት ነው። የተለያዩ ጸሐፊዎች ወይም የስነ ልቦና ሰዎችም የሳይኮሎጂ ሰዎችም ያስቀመጡት ነገር አለ። የሶርስ ኦፍ የሚሉት ለምሳሌ ከነዚህ አንዱ አፕሮች ኢንስቲንክት የምንለው ነው።
ድራይቭ ሪዳክሽንስ የምንለው አለ። ሮጃል ኦር ኢንሴንቲቭስ እና ኮግኒቲቭስ የምንላቸው፣ ሌላ ደግሞ ሁማኒስቲክስ የምንላቸው አፕሮቾች ወደ 6 የሚሆኑ አሉ። እስቲ አጠር ባለ መልኩ እነዚህን ለማብራራት ሞክራለሁ። ኢንስቲንክት አፕሮች ቱ ሞቲቬሽንስ፣ ይሄኛው አፕሮች ምንድነው? the source of motivation is what according to this instinct approach or theories of motivations ምንድነው የሚለው ለማብራራት ሞክረዋል። just as animals are governed by their instinct to do things such as migrate ያደርጋል። ለምሳሌ አኒማሎች ጋር ስታዩት nest building፣ እነዚህ mating, protecting their territories, and also in human sexual behavior, instinct for territorial protections may be regulated to aggressive behavior. So the source of such motivation ለእንደዚህ አይነት ተግባራት the source of motivation ምንድን ነው ስንል አሁን ከላይ የተጠቀሱትን ለእንደዚህ አይነት ተግባራት the source of motivation ምንድን ነው ስንል instinct ነው። That means biologically determined and innate pattern of behavior that exists in both peoples or human and animals ማለት ነው። በሁማን እና በአኒማሎች የሚታገኙት ነው። ስለዚህ የመጀመሪያ the source according to this approach the source of motivation is biological ነው። biological ይላል። the source of motivation is biological ነው። ባዮሎጂ ነው ማለት ነው። ሶርሱ biologically determined ነው or innate pattern of behavior that exists in both peoples and animals ላይ የሚታየው ነው። ስለዚህ the source of motivation for some kinds of behaviors is biology or innate መጀመሪያ determined የሆነ ፕሮግራምድ የሆነ ነው ማለት ነው። ሰው ልጅ ላይ ስትመጡ ሴክሹዋል ቢሄቪየርን ሊሆን ይችላል፣ ራስን መከላከል፣ ራስን መጠበቅ፣ እንደዚህ አይነት ነገሮች። አኒማል ላይም ለምሳሌ ወፎች ከአንዱ ቦታ ወደ ሌላ ማይግሬት ያደርጋል። እንዲሁም እንስሳቶች ከአንዱ ቦታ ወደ ሌላ ማይግሬት ያደርጋሉ። ኔስት ቢልዲንግ ለምሳሌ እነዚህ ጎጆ ሲሰሩ ታዩታላችሁ። ወፎቹ ማን አስተምሯቸው ነው ስትሉት ባዮሎጂ ነው። ባዮሎጂካሊ ዲተርማይንድ የሆነ ነው፣ ሰልጥኖ አይደለም። ሜቲንግ፣ ፕሮቴክቲንግ ዘ ቴሪቶሪስ፣ እነዚህ ነገሮች the source of motivation is biology or biologically determined የሆነ ነው ወይም ኢንስቲንክት እንለዋለን። ሁለተኛ ቲዮሪ ወይም አፕሮች ድራይቭ ሪዳክሽንስ ነው። ይሄ ድራይቭ ሪዳክሽንስ በዋናነት to reduce the tension። ለምሳሌ ምግብ እንበላለን፣ ምግብን ውሃ እንጠጣለን። የበለነው የጠጣነው ውሃ ሰውነታችን ውስጥ ላይ ይኖራል። ስለዚህ ያ የጠጣነው ውሃ ወደ ሽንት መልክ ሲቀየር ካልሸነነው አስገዳጅ ይሆናል። ሰውነታችን ሲስቴማችንን ዲስተርብ ያደርጋል። ስለዚህ የግድ ምን መሆን አለብን? መሽናት አለብን። that is drive reductions። የበለነው ነገር ያንን ካልሸናን እንደገና ዲስተርብ አደርገናል። ስለዚህ ያስገድደናል፣ ድራይቭ አደርጋል። በሌላ ምንድነው የሚሉት? ይሄንን ፑሽንግ ቢሄቪየር ይሉታል። ፑሽ አደርጋል ማለት ነው። ፑሽንግ ቢሄቪየር እንላለን። so the source of this activities or behavior is internal የሆኑ ፊዚዮሎጂካል ስቴት እንላለን ማለት ነው። ኢንተርናል የሆኑ ፊዚዮሎጂካል ስቴት ነው። ፊዚዮሎጂ is one of the sources ማለት ነው። ፊዚዮሎጂ especially hemostatic የምንለው the concept of hemostatics or tendency of body to maintain steady state equilibrium ለማድረግ የውጨኛውንና የውስጠኛው ክፍል ላይ ያለውን ፊዚዮሎጂካል ሁኔታዎችን ባላንስ ለማድረግ እንደዚህ አይነት ቢሄቪየር ታይቷላችሁ ማለት ነው። ለምሳሌ በጣም ቀዝቃዛ በሆነ ሰዓት ላይ የሰውነታችሁን ቆዳ ብታዩ ቆዳው እንዴት ነው የሚሆነው? በጣም ይኮማተራል። ለምንድን ነው የሚኮማተረው? የውጭውን ቅዝቃዜና የውስጥ ያለው ሙቀትን ባላንስ ለማድረግ ለመከላከል ማለት ነው። ቅዝቃዜውን ለመቀነስ ወደ ውስጥ የሚገባውን ለመቀነስ ይኮማተራል። በሰውነታችሁ ላይ ያለው
ጸጉር ቀጥ ብሎ ይቆማል ማለት ነው በዛ ሰዓት ላይ። ይሄ እንደዚህ አይነት ቢሄቪየር የሚታዩት the source of motivation is drive reduction that push animals and the human beings to behave such activities ማለት ነው። እንደዚህ አይነት አክቲቪቲዎችን እንዲያሳይ ያደርጋል። ሌላኛው ከዚህ ጋር የተያያዘው አሮጃል አፕሮች የምንለው ነው። beyond the drive reductions ወይም to stimulations ማለት ነው። stimulating search to stimulate እንድናደርግ በሌላ መልክ ድራይቭ ሬዳክሽን ላይ ለምሳሌ ቴንሽን ይፈጠራል። ውሃ ስንጠጣ፣ ምግብ ስንበላ ካልሸነነው እንደዚህ አይነት ውጥረት ይኖራል። ያን ውጥረት ለመቀነስ የግድ ሪሊዝ ያደርጋል ማለት ነው። ሪሊዝ ያደርጋል። በዚህኛው ግን ከሸነን በኋላ ደግሞ ይርበናል፣ ውሃ ይጥመናል። ስለዚህ ግድ ከዚህ ከውሃ ጥማትና ከረሃብ የተነሳ ወዴት ምግብ ፍለጋ እንሄዳለን። ኢትስ ዋን አክቲቪቲ ኦፍ ሁማን ቢንግስ ኤንድ አኒማልስ ማለት ነው። የአኒማልም የሁማን ቢንግም አክቲቪቲ ነው። እንደዚህ አይነት ተግባር እንድናደርግ እንደገና ምግብ ፍለጋ እንድንሄድ፣ ውሃ ፍለጋ እንድንሄድ የሚያደርገን ነገር ምንድን ነው ካለን ይሄንን በውስጣችን ላይ ያለውን ባላንስ ለማድረግ እንደገና የውሃ ጥም፣ ረሃብ በውስጣችን ይቀሰቅሳል። ፍለጋ እንወጣለን። ይሄ ምን እንላለን? ስቲሙሌሽን እንዲያደርግ ሰርች ፎር ስቲሙሌሽንስ ያደርጋል። አሮጃል አፕሮች እንላለን። seek to explain the behavior in which the goal is to maintain or to increase excitement. According to this arousal approach to the motivation, each person tries to maintain a certain level of stimulation and activities. So as with drive reduction model, this approach suggests that if our stimulation and activities level become too high, we try to reduce drive ያደርጋል። and it's low በሚሆንበት ጊዜ it go to the searching stimulations search ለማድረግ ይሄዳል ማለት ነው። search ለማድረግ ይሄዳል። አራተኛ ኢንሴንቲቭ አፕሮች የምንለው ነው። ኢንሴንቲቭ አፕሮች ፑሊንግ ቢሄቪየር እንላለን ወይም ሞቲቬሽንስ ፑል እንላለን ወይም ፑሊንግ ቢሄቪየር ነው። ኢንሴንቲቭ ላይ እንደ ኤክስተርናል ሪዋርድ የምንላቸው ናቸው። ሜቢ ማኒ ሊሆን ይችላል፣ ሴለሪ የምንላቸው ሌሎችም። ሞስትሊ እነዚህ ኢንሴንቲቭ እንላለን። ኢንሴንቲቭ ለምሳሌ ገንዘብን ለማግኘት የማናደርገው ነገር የለም፣ የማንሰራው ስራ የለም። አብዛኛውን የምንሰራቸው ገንዘብ ለማግኘት ኢንሴንቲቭ ለማግኘት ነው። ስለዚህ አንደኛው ቤስት ኤግዛምፕል የምንለው ይሄ ኢንሴንቲቭ ስንል ኤክስተርናል ሪዋርድ ፎር ኤግዛምፕል ማኒ ማለት እንችላለን ማለት ነው። ማኒ ማለት እንችላለን። ግሬድ መፈለግ፣ ፍቅር መፈለግ፣ እንደዚህ አይነት ነገሮች ይሄ ኢንሴንቲቭስ የምንላቸው ናቸው። አምስተኛው the source of motivations ምንድነው የሚለው ኮግኒቲቭ አፕሮች the thought behind the motivations cognitive ነው። For example, cognitive approach to motivation suggests that motivation is the result of people's thought, belief, expectation and the goal. ይሄ አንዳንድ ነገሮች የሚያንቀሳቅሰን አንዳንድ ተግባርን እንድናደርግ የሚያንቀሳቅሰን the source of motivation ምንድነው? የሰዎቹ የመረዳት አንደርስታንዲንግ ወይም ሐሳብ፣ እምነት ወይም ቫልዩ የምነው ኤክስፔክቴሽን፣ ጎል፣ ፐርፐዝ እነዚህ ነገሮች ከየትኛውም እንቅስቃሴ ጀርባ ውስጥ ካሉ አንዱ ነው እንላለን። ለምሳሌ ለምን እንማራለን ስንል ዓላማ ስላለኝ እንላለን። ይሄ ያን ነገር ገላጭ ነው። ለምን ዩኒቨርሲቲ ጆይን እናደርጋለን? ለምን እንማራለን? ለምን እነግዳለን? ዓላማ ስላለው ዲፔንዲንግ ኦን ዩር አንደርስታንዲንግ ዩር ታውት ቢሊቭ ኤክስፔክቴሽን ጎል ከእንደዚህ አይነት ጋር የተያዘ ነው። ስድስተኛ ሁማኒስቲክስ አፕሮች ቱ ሞቲቬሽንስ። የዚህ የሁማኒስቲክስ ቪው አንዱ ታዋቂ የሆኑ ሳይኮሎጂስት አብርሃም ማስሎስ የምንለው ነው። እሱ ምንድነው የሚለው the source of motivation behind the human activities or behavior hierarchy of the needs ነው የሚለው hierarchy of need።
ስለዚህ ሞዴል ሰርተዋል። the hierarchy of need ሞዴል ዳያግራም አለው from lower or from the bottom to top የምንላቸው ማለት ነው። በዛ መሰረት hierarchy of need ሊድ አድርገናል ቢሄቭ እንድናደርግ ያደርገናል የሚለውን ይህንን ሳቲስፋይ ለማድረግ ሰዎች ያን በመከተል ያድጋሉ የሚለውን እስቲ እዚህ ላይ እንየው። ይሄን ዲያግራሙን በደንብ ከማብራራቴ በፊት ይሄንን the source of motivation የሚለውን ላጠቃልላችሁ። the source to motivation to do some things ማለት ነው። ከእያንዳንዱ ሰው ልጅና ከእንስሳት ድርጊትና ተግባር ጀርባ አንድ አነሳሽ ወይም አንቀሳቃሽ ኃይል አለ። ለዚህ ኃይል ሶርሱ ምንድን ነው ስንል አንደኛው ባዮሎጂካል ነው። ይህን በደንብ ያዙ። ባዮሎጂካል ነው። ባዮሎጂካሊ ዴተርማይንድ የሆነ ነው። ሌላኛው ደግሞ ፊዚዮሎጂ ነው። ፊዚዮሎጂካል የሆኑ ነገሮችን ቱ ባላንስ ቱ ሜንቴን ለማድረግ ሁለተኛ አለን። ሶስተኛ ደግሞ the need of ኢንሴንቲቭን በመፈለግ ውስጥ ነው። አራተኛ ደግሞ ባይ አንደርስታንዲንግ ነው። ኮግኒቲቭ የምንለው ማለት ነው። ኮግኒቲቭ አንደርስታንዲንግ ባይ ፒፕልስ አንደርስታንዲንግ ፒፕል ቢሊቭስ ፒፕል የሰዎቹ መረዳት ቫሊዩ ኤክስፔክቴሽንስ ጎል የምንላቸው ናቸው። አምስተኛ የምንለው ደግሞ ይሄ የሃይራርኪ ኦፍ ኒድስ ነው። ሃይራርኪ ኦፍ ኒድስ ነው። እነዚህ the source to motivation የምንለው ነው። እስቲ የአብርሃም መስሎስ ሃይራርኪ ኦፍ ኒድ ዳያግራሙን እንየው። ይኸውላችሁ ዳያግራም ይሄን ይመስላል። from the bottom to top የምንለው ማለት ነው። ወደ ላይ ሲሄድ እየቀነሰ ነው የሚሄደው። አይታችኋል? ዲያግራሙ እየቀነሰ ይሄ በፒራሚድ ልክ የተሰራ ማለት ፒራሚዱ ጫፍ ላይ በጣም ትንሽ እየሆነ ነው የሚሄደው። ላወር ቦቶም ላይ ያለው በጣም ሰፊ ነው። ቀጥሎ ያለው እያለ እየቀነሰ ይሄዳል። ለምን እንደሆነ እነግራችኋለሁ። ስለዚህ ፕራይመሪ የምንለው ወይም ሳይኮሎጂካል ኒድስ የምንለው ነገር አለ። ላይክ ኒድ ፎር ዋተር፣ ፉድ፣ ስሊፕ፣ ሴክስ እነዚህ ባዮሎጂካል የሆኑና ፊዚዮሎጂካል የሆኑ ኒዶች ናቸው። ከዛ በመቀጠል ራንኩ ያለው ሁለተኛ ደረጃ ላለው ሴፍቲ ኒድስ ኒድ ሴፍቲ ኤንድ ሲኩሪቲ ማለት ነው። ሴፍቲ ኢንቫይሮንሜንትን መፈለግ፣ ሲኩሪቲ ኢንቫይሮንሜንትን መፈለግ። ከዛ ደግሞ ላቭ ኤንድ ቢሎንግነስ የምንለው ላይክ ጊቪንግ ደ አፌክሽን ሜሬጅ ምናምን የምንለውና ስቲም ኒድስ የምንላቸው ደግሞ እነዚህ ደ ሴንስ ኦፍ ሰልፍ ስቲምስ ደረጃ መፈለግ። ሌላ የመጨረሻውን ሃይስት የምንለው ቁጥሩም ትንሽ የሚመስል ሴልፍ አክቹዋላይዜሽንስ ነው። እስቲ እነዚህን እናብራራ። ሶ ፊዚዮሎጂካል ኒድስ አር ደ ባዮሎጂካል ሪኳየርሜንት ፎር ሁማን ሰርቫይቫል ላይ አየር፣ ፉድ፣ ድሪንክ፣ ሸልተር፣ ክሎዝ እነዚህ ባዮሎጂካል የሆኑ ፊዚዮሎጂካል ወይም መሰረታዊ ፍላጎቶች የምንላቸው ይሄ ላወር ነው ይላል። ላወር ላይ ወይም ቤዚክ ነው። ቤዚክ ኒድ የምንለው ነው። ቀጥሎ ያለው ራንክ ሴፍቲ ኒድስ ነው። ፕሮቴክሽን ፍሮም ኤሌሜንትስ፣ ሲኩሪቲ፣ ኦርደር፣ ላው፣ ስታቢሊቲ፣ ፍሪደም ፍሮም ፊር፣ ስጋት ካለበት አካባቢዎች እንደዚህ አይነት ነገሮችን እንፈልጋለን። ሌላ ደግሞ ላቭ ኤንድ ቢሎንግነስ ኒድስ የምንለው ነው። አፍተር ፊዚዮሎጂካል ኤንድ ሴፍቲ ኒድስ ሃቭ ቢን ፉልፊልድ the third level of human needs is social and involves feelings of belonging, for example friendship and intimacy, trust, acceptances, receiving and giving affections. መቼም ተማሪ ሆናችሁ ለምሳሌ ትዳር የሌላችሁ ገና ዩኒቨርሲቲ ጆይን ያደረጋችሁ ተማሪዎች ከሆናችሁ እድር ውስጥ መግባት አትፈልጉም። በዛ ዕድሜ ለእናንተ እድር አያስፈልግም። ገና ትምህርት መጨረስ ነው የመጀመሪያ ኒዳችሁ። እንደ ኤግዛምፕል እንኳን ቢጠቀም የመጀመሪያ ኒዳችሁ ትምህርት መጨረስ ነው። ከዛ ደግሞ ሁለተኛ ኒዳችሁ ስራ ማግኘት
ስራ ካገኛችሁ በኋላ ስራም ደግሞ የትም ላገኝ ነው። አሁን ባለን በኢትዮጵያ ኮንዲሽን ስራን የትም እናገኝ። ከዛ ደግሞ በመቀጠል አማራጭ ስራ ልምድ ስታገኙት ምን ስትሉ አማራጭ ትፈልጋላችሁ። መጀመሪያ ግን አማራጭ አይደለም የምትፈልጉት። ይሄ ኒዱ እየጨመረ ነው የሚመጣው ማለት ነው። አንድ መኪና ያለው 2 መኪና ማድረግ፣ አንድ ቢዝነስ አለ 2-3 ቢዝነስ ወይም ማስፋት እያደረገ ይመጣል። ስለዚህ ኒድ የሚቆም ሳይሆን እየጨመረ የሚመጣ ነው የሚለው ነው። ሃይራርኪ ኦፍ ኒድስ ነው። ሙቭ አድርገናል ይላል። ሁማን ቢሄቪየርን አንደኛው ሙቭ ከሚያደርገው ይሄ ሃይራርኪ ኦፍ ኒድ ነው። ስለ አንዱ የደረሰበት ከዛ በመቀጠል ደግሞ ሉክ ዲፕሎማ አለው ዲግሪ ይሰራል። ዲግሪ ያለው ማስተርስ ይሰራል። ማስተርስ አለው ፒኤችዲ ለመስራት ይፈልጋል። ከፒኤችዲ በኋላ ደግሞ ፕሮፌሰር መሆን ለማህበረሰቡ የሆነ ነገር ማበርከት ወደ መፈለግ ይመጣል። እነዚህ ኒድ የሚቆም አይደለም ማለት ነው። ስለዚህ ሙቭ የሚያደርገን ሃይራርኪ ኦፍ ኒድ ነው ይላል። ስቲም ኒድስ ስንል ደግሞ ኒድ ፎር ሆነረብል ኢንዲቪጁዋልስ ለመሆን መፈለግ፣ ዲግኒቲ መፈለግ፣ አቺቭሜንት መፈለግ፣ ኢንዲፔንደንሲ መፈለግ፣ ሪዋርድ መፈለግ፣ ፋሚሊስ ፐርሰን መሆንን መፈለግ፣ እነዚህ ስቲም ኒድስ እንላለን። የመጨረሻው ሃይስት ተብሎ የተቀመጠው ሰልፍ አክቹዋላይዜሽን ኒድስ የምንለው ነው። ዳት ሚንስ ሪያላይዚንግ ፐርሶናል ፖቴንሻል፣ ሰልፍ ፉልፊልመንት፣ seeking the personal growth and peak experiences as a desire to become everything one is capable becomes የምንለው ነው። ይሄ ዲያግራም ላይ እንደምናየው ነው። ሌላኛው እና በዚህ ክፍል የምናየው conflict of motives and frustrations. So based on the source of motivations and importance of decision, people usually face difficult to choose among the motives. There are a few of motives that may shape the trivial decisions when decision is more important. The number, the strengths of motivational push-pull are often greater. It's create for more internal conflicts and indecisions. So what is frustration means? ፍራስትሬሽን ማለት ምን ማለት ነው? ፍራስትሬሽን ከየት ይመጣል? ሳይኮሎጂካሊ ፍራስትሬሽን ሚንስ a common emotional response to oppositions or to resistances ማለት ነው። አንድ ነገር እያደረገን ካለ ለዛ ነገር ደግሞ እየሆነ ያለው ነገር ተቃራኒ በሚሆንበት ጊዜ ለዛ ተቃራኒ ወይም ለዛ እንቅፋት ለሆነ ነገር የምንሰጠው ኢሞሽናል ሪስፖንስን ፍራስትሬሽን እንላለን። it arises from perceived resistance to fulfill an individual's will or the goal. አንድ ነገር ጎልን ወይም አንድ ግብ ይዘን አንድ ዓላማ ይዘን ስንጓዝ የዛ ዓላማ ተቃራኒ በሚሆንበት ጊዜ ለዛ ተቃራኒ ለሆነው ለዛ ሬዚስታንስ የምንሰጠው ኢሞሽናል ሪስፖንስ ፍራስትሬሽንስ እንላለን ማለት ነው። so there are 3 sources of frustration እንላለን። environmental factors አለ፣ ለምሳሌ ዲስታንስ አለ፣ የቦታ ርቀቶች፣ የተዘጉ ቤቶች and so on. personal factors የምንላቸው አሉ። personal factors ከሰው ጋር የተገናኘ personal factors አለ፣ ከራስ ጋር የተገናኘ ለምሳሌ lack of experiences ልምድ ማጣት። በአንድ ጉዳይ ለመስራት ፈልጋችሁ ግብ ላይ ለማድረስ ፈልጋችሁ ግን ልምድ ማጣት፣ በዛ ላይ እውቀት አለመኖር ወይም ልምድ አለመኖር personal factors የምንለው። ሌላኛው conflict between the motives አለ። conflict between the motives እዚህኛው ሶስተኛ ነጥብ ላይ ነው ፎከስ የምናደርገው ማለት ነው። conflict between the motives especially ይሄ ከፍተኛ frustration ጋር ስለሚገናኝ it refers to situation that arise when two or more drive direct behavior towards incompatible goals. It indicates the case in which expression of one motive interferes with expression of other motives. ስለዚህ አንዱ ከአንዱ ጋር ሁለት ሞቲቮች ሊኖሩ ይችላሉ። ስለዚህ በዛ መካከል የሚፈጠሩ ኮንፍሊክት ፍራስትሬሽንን ይፈጥራል ማለት ነው። ፍራስትሬሽንን ይፈጥራል።
ስለዚህ ወደ አራት የሚሆኑ ኮንፍሊክት የሚፈጠሩበት ሁኔታዎች አሉ። አንደኛው አፕሮች ኮንፍሊክት እንላለን። ምን ማለት ነው አፕሮች ኮንፍሊክት ምንለው? So this approach conflict involve choice between two equal attractive goals. ሁለት equal የሆኑ attractive goal በሚገጥምበት ጊዜ የሚከሰተው ኮንፍሊክት ነው። ኮንፍሊክት between the motives የምንለው ያ ማለት ምን ማለት ነው? ሁለት desirable የሆነ equally to attractive goal ቢሆን ለምሳሌ አንድ ሰው ስራ እየፈለገ ያለ ሁለት የሚፈልግበት ተመሳሳይ በሁሉም ነገር እኩል የሆነ መስሪያ ቤት ላይ ቢያገኝ ይሄ ሰውዬ ሌሊቱን ሙሉ ፍራስትሬሽን ላይ ነው የሚገባው። የትኛውን ልምረጥ? የትኛው ላይ ልግባ? ሁለቱም ዲዛይሬብል ናቸው። ሁለቱም ፕሊዘንት ናቸው፣ አትራክቲቭ ናቸው። ስለዚህ የትኛው ላይ ልግባ የሚለው ፍራስትሬሽንን ይፈጥራል ማለት ነው። ኮንፍሊክት ይኖረዋል። ኮንፍሊክት ቢትዊን ሞቲቭስ ነው። አፕሮች እንላለን። ሁለቱም ፖዚቲቭ ኦር ፕሊዘንት ኦር ኢኳል አትራክቲቭ በሚሆንበት ጊዜ ለመምረጥ ዲሳይድ ለማድረግ ለመወሰን ስንቸገር ቴንሽን ውስጥ ይገባል። ኢት አራይዝ ቴንሽንስ ማለት ነው። ያ አፕሮች ኮንፍሊክት እንላለን። ሌላኛው አፕሮች አቮይደንስ ኮንፍሊክት እንላለን። ይሄ ደግሞ አንዱ ፕሊዘንት ነው፣ ሌላኛው አንፕሊዘንት ፊሊንግ ኦኬር በሚያደርግበት ጊዜ በአንድ ጉዳይ ላይ ኢን ደ ሴም ጎል ማለት ነው። በአንድ ጉዳይ ላይ ወይም በአንድ ግብ ላይ ሁለት አይነት ፊሊንግስ ሲኖራቸው ፖዚቲቭን ኔጌቲቭ ፊሊንግስ በሚኖርበት ጊዜ ወይም ፕሊዘንት ኦር አንፕሊዘንት። ፎር ኤግዛምፕል a man wants to marry to lead a family life but doesn't want the responsibility of family life. ለምሳሌ ማግባት ትፈልጋላችሁ፣ ስፔሻሊ ወንዶች ማግባት ትፈልጋላችሁ፣ ነገር ግን የቤተሰብ ኃላፊነት መሸከም ደግሞ በጣም ከባድ ነው ብላችሁ ሲታስቡ ማግባት እየፈለጋችሁ በዛኛው መንገድ ደግሞ የቤተሰብ ጉዳይ መሸከም በጣም ከባድ፣ ምክንያቱም ከትዳር በኋላ ከሜሬጅ በኋላ ልጅ ይመጣል። ስለዚህ እንዴት ልጆችን አስተዳድራለሁ፣ እንዴት አደርጋለሁ የሚለው ነገሮች ሲመጣ ኔጌቲቭ ፊሊንግ ነው እሱ፣ ወይም አንፕሊዘንት ፊሊንግ ነው። ስለዚህ ይህ ሰውዬ በሁለቱም ላግባ ልተው የሚለው ኮንፍሊክት ይፈጠራል ማለት ነው። ኮንፍሊክት ቢትዊን ሞቲቭስ ከምንለው ሴም ጎል ላይ ሁለት አይነት ፊሊንግ ሲኖረው አፕሮች አቮይደንስ ኮንፍሊክት እንላለን። አቮይደንስ ኮንፍሊክት የምንለው ደግሞ there is indifferent this conflict occur when an individual that catch between two equal undesirable or unpleasant goal. Look, ሁለቱም ኔጌቲቭ ሲሆን ሁለቱም በሁለት ኔጌቲቭ በሆነ ጎሎች ወይም ሞቲቮች ሲንጠመድ እዚህ አንድ ጉድ ኤግዛምፕል አለ። ለምሳሌ a woman must work at job which she dislike very much or else she has to remain unemployed. so ይሄ በጣም ከባድ ነው። ለምሳሌ አንድ መስሪያ ቤት ላይ እየሰራችሁ እዛ መስሪያ ቤት መቆየት አትፈልጉ። ያን መስሪያ ቤት ደግሞ ለቃችሁ ብትሄዱ እንደገና ስራ ማጣት ይገጥመኛል ብላችሁ ሲታስቡ እዚህም ደስተኛ አይደላችሁም። እንደገና ስራ በማጣት ውስጥ ለሚፈጠረውንም ሲታስቡት ሌላ ደግሞ አንዲዘሬብል የሆነ ነው። ስለዚህ ይሄ ሰውዬ በሁለቱም ወይም እቺ ሴትዮዋ በሁለቱም ነገር ላይ ተጨንቃ ነው ውጥረት ውስጥ ትገባለች፣ ወይም ፍራስትሬሽን ውስጥ ኮንፍሊክት ውስጥ ትገባለች። ስራውን ቢለቅ እንደገና የሚመጣ ችግር አለ። so it is avoidance እንላለን ማለት ነው፣ በሁለቱም በኩል ኔጌቲቭ በሚሆንበት ጊዜ። አራተኛ ማልቲፕል አፕሮች አቮይደንስ የምንለው ያ ማለት ኤግዚስተንስ when two or more alternative each have positive and negative reinforcement። በተለይም ይሄ አፕሮች አቮይደንስ ማልቲፕል በሚሆንበት ጊዜ ከአንድ በላይ ሆኖ ሲገኝ ማልቲፕል አፕሮች እንላለን። በዚህ ዩኒት 5 ላይ ሁለተኛ ዋና ርዕሳችን ኢሞሽንስ የምንለው ነው። ስለዚህ ይሄ ክፍል
what does it mean emotions, about the definition of emotion, how do you explain the emotions, what component does emotion have, what makes you emotional, or what symptoms are commonly observed when you are emotional. እነዚህ ወሳኝ ጥያቄዎች ናቸው። So emotion can be defined as the feeling aspect of consciousness characterized by certain physiological or physical arousal, certain behavior that reveal the feelings to outside world and an inner awareness of the feeling. From these short definitions, we can understand there are three important elements or component የምንለው ማለት ፊዚዮሎጂ አለ፣ ኢሞሽን ማለት ምን ማለት ነው የሚለውን ነገር እና እዚህ ዩኒት ላይ የሚታዩት በተለይም ያው በኋላ ጥያቄም ስለሚኖር ኢሞሽንን ሞቲቬሽን what is the differences between emotion and motivations. So emotion contains three elements or components አሉ። ኢሞሽን ውስጥ ላይ ፊዚዮሎጂ አለ፣ ቢሄቪየር አለ፣ subjective experiences የምንለው አለ። እነዚህ የምናገኘው ነው። ለምሳሌ what does it mean physiology ስንል ምን ማለት ነው? አንድ ሰው ኢሞሽን በሚሆንበት ጊዜ ፊዚዮሎጂካል ቼንጆች አሉ ማለት ነው። ላይክ heart beat increase ያደርጋል፣ breathing become more rapid ይሆናል፣ ይሄ pupils of eye dilate ይሆናል and the mouth might become dry። ለምሳሌ አንድ ሰው በጣም ሲናደድ ወይም ከአንድ ሰው ጋር ስትጣሉ፣ ስትናደዱ፣ ስትበሳጩ የልብ ምት መጨመር፣ ትንፋሽ በጣም መፍጠን፣ እንደዚህ አይነት ነገሮችን ታዩታላችሁ። ሲደነግጡስ ለምሳሌ በጣም ፊል ስትሆን፣ በጣም በሆነ ነገር ሲደነግጡ የልብ ምት ይጨምራል፣ ፕሬሸር ይጨምራል፣ አይናችሁ በጣም እንደዚህ ፈጠጥ ይላል፣ ሌላ ደግሞ አፋችሁ ሊደርቅ ይችላል። እንደዚህ አይነት ነገሮች ፊዚዮሎጂ ነው። ሶ ፊዚዮሎጂካል ቼንጅ አለው ማለት ነው። ኢሞሽን ውስጥ ፊዚዮሎጂን እንደ ኮምፖነንት ይዛል። the behavior of emotion የሚለው tell us how people behave in grip of emotions. there are facial expression, body movements. እነዚህም behavior of emotion የምንለው ነው። maybe it's different from the person to person ሊሆን ይችላል። አንድ ሰው ሲናደድ አክት የሚያደርገው ነገር ሊለይ ይችላል። ፋሻል ኤክስፕሬሽን፣ ቦዲ ሙቭመንት የሚያሳየው ነገር አክሽኖች አሉ። እነዚህ የቢሄቪየር ኦፍ ኢሞሽን የምንለው ነው። ሌላኛው ደግሞ ሳብጀክቲቭ ኤክስፒሪየንስ ሌቨሊንግ ኢሞሽን the third component of emotion is interpreting the subjective feeling by giving a level anger, fear, disgust, happiness, sadness, shame, interest እንደዚህ አይነት ነገሮች የምናይበት ነው። so in some ways there is cognitive components ታይታላችሁ ማለት ነው። ኮግኒቲቭ ኮምፖኔንቶችም ኢሞሽን ውስጥ ይኖራል ማለት ነው። ይሄ ስለ components of emotion ያየነው ሲሆን let us see about the theories of emotions. ቲዮሪዎች አሉ። ቲዮሪዎቹ ኢሞሽንን እንዴት ኤክስፒሪየንስ እናደርጋለን የሚል ነው። is it clear? ግልጽ ነው። ኢሞሽን ኦፍ ቲዮሪ ምንድን ነው የሚለው ኢሞሽንን እንዴት ኤክስፒሪየንስ እናደርጋለን የሚለውን ለማብራራት ነው። በቀላል ለመረዳት ከፈለጋችሁ ኢሞሽን እነዚህ ቲዮሪዎች ፎከስ የሚያደርጉት how we experience the emotions ኢሞሽን የሚለው ነገር ለመግለጽ የተጠቀሙበት ሜካኒዝም አለ። ስለዚህ ሶስት የሆኑ ቲዮሪዎችን እዚህ እናያለን። የመጀመሪያ ጄምስ ላንጅ ቲዮሪስ ኦፍ ኢሞሽንስ የምንለው ነው። እነዚህ ፊዚዮሎጂስቶች የሰሩበትን ነገር እናያለን። ጄምስ ላንጅ ቲዮሪ ከሁለቱም ሰዎች የመጀመሪያ ስማቸውን የተወሰደው argue that event causes physiological arousal first, then we interpret these arousals. Only after our interpretations of arousal we experience the emotions. እዚህ ጋር ያሉን ቀስቶችን አይታችኋል። ለምሳሌ ስቲሙሊ አለ። ከስቲሙሊ በኋላ ፊዚዮሎጂካል አሮዛልስ የምንላቸው ላይክ ሃይ ሄርት ሬት፣ ብለድ ፕሬሸር መጨመር፣ ከዛ ዊ ኤክስፒሪየንስ ፊርነስ ማለት ነው።
ወይም ኢሞሽንን ኤክስፒሪየንስ እናደርጋለን። ይህንን ምናልባት ቀላል በሆነው ምሳሌ አንድ አመሻሽ ላይ እየሄዳችሁ ከኋላችሁ የሆነ ነገር ኩሽ ብል ወይም የሆነ ድምፅ ብትሰሙ ከዛ በኋላ ቀጥታ ፊዚዮሎጂካል አሮጅ የልብ ምታችሁ መጨመር፣ ትንፋሻችሁ መቆራረጥ፣ ከዛ ደግሞ ምን ኤክስፒሪየንስ ታደርጋላችሁ? ፊሊንስ ኤክስፒሪየንስ ታደርጋላችሁ። ስለዚህ በዚህ ሂደት ነው ኢሞሽንን ኤክስፒሪየንስ የምናደርግ። መጀመሪያ ስቲሙሊ አለ፣ ከዛ ስቲሙሊ ደግሞ ፊዚዮሎጂካል አሮጃል አለ፣ ከዛ ደግሞ ኢሞሽን አለ። በእንደዚህ ነው ኢሞሽንን ኤክስፒሪየንስ የምናደርገው የሚለውን ነው ጃምስ ላንጅ ቲዮሪስ ኤክስፕሌን የሚያደርገው። ሌላኛው ካንንባርግ ቲዮሪስ ኦፍ ኢሞሽን የሚል ነው። they are also the physiologist ናቸው እነዚህ። እነሱ ደግሞ ኢሞሽንን ለማብራራት የሞከሩት ምንድነው? by stating the sensory informations that come into brain sent simultaneously to both cortex and the organ of sympathetic nervous systems ነው። ስለዚህ እዚህ ውስጥ ኮግኒቲቭ ኮንሰፕት አለው። በመጀመሪያ ቲዮሪ ላይ ኮግኒቲቭ ኮንሰፕት የለው፣ በፊዚዮሎጂ ብቻ ላይ ነው ፎከስ አደረገው። እነዚህ ግን የተወሰነ ኮግኒቲቭ ኮንሰፕትን ያሳይ። ስቲሙሊ አለ፣ ሰብ ኮርዲያል ብሬን አክቲቪቲዎች አሉ፣ ከዛ ፊዚዮሎጂ አለ፣ ከዛ ደግሞ ኢሞሽን አለ። ምንድነው የሚሉት? ፊዚዮሎጂካል አሮጃልስ ኤንድ ኢሞሽን አት ዘ ሴም ሲሚልታኒየስሊ ነው ኦከር የሚያደርጉት። ምንም አይነት እንደ ጄምስ ላንጅ ሲኬንሻል አይደለም። ለምሳሌ ብለድ ፕሬሸር ከጨመረ ሄርት ቢት ከጨመረ ወዲያውኑ at the same time or simultaneously we experience the emotions. Physiological arousal at the same time experience the same time ነው ኦከር የሚያደርገው የሚለውን ነገር ሞር ፎከስ የሚያደርጉት። ሶስተኛ ስካቸር ሲንገር and cognitive arousals የምንለው በዋናነት ያው cognitive arousal ላይ ሞር ፎከስ ያደርጋል። this cognitive arousal theory two things have to happen before emotional occurs: physiological arousal, labeling of arousal based on the cues from surrounding environment. These two things happen at the same time, resulting the level of the emotions. Do you see here? Cognitive appraisal አለ። ይሄ ለምሳሌ ኢንተርፕሬት ማድረግ ሪዝን አውት ማድረግ እና ወዲያውኑ ፊዚዮሎጂካል አሮጃልን ይጀምራል። then ኢሞሽን ኤክስፒሪየንስ ታረጉታላችሁ ማለት ነው። ለምሳሌ ጨለማ ላይ እየሄዳችሁ የሆነ ድምጽ ከኋላ ቢሰማ የጅብ ሊሆን ይችላል። የሆነ ድምጽ ከኋላ ቢሰሙት መጀመሪያ ያንን ምን ታስባላችሁ? ኦኬ ሪዝን አውት ታረጋላችሁ። እዛ ጋር ምን አለ የሚለውን ነገር ማለት ነው። ይሄ ቦታ አስፈሪ ነው፣ ጅብ የሚኖርበት ነው ወይ አውሬ የሚኖርበት ነው። ከዛ በኋላ ደግሞ ምን ይመጣል? ፊዚዮሎጂካል አሮጃል፣ የልብ ምት መጨመር፣ ሰውነት መንቀጥቀጥ፣ የአይን ፑፒልስ እንደዚህ መስፋት፣ ከዛ ኢሞሽንን ኤክስፒሪየንስ ታደርጋላችሁ። ይሄ የስካቸር ሲንገርስ ኮግኒቲቭ አሮጃል ቲዮሪስ እንላለን። በመቀጠል ኤግዛም ሳምፕል አለ ወይም ኤክሰርሳይዝ አለ። እነዚህን ኤክሰርሳይሶችን እና ኤግዛም ሳምፕሎችን እስቲ ስሩ፣ እናንተ ሞክሩ። ቲዩቶሪያሉን እንደጨረሳችሁ ይሄንን ምናልባት ግልጽ ያልሆነውን ነገር ሌላ በቲዩቶሪያል ፕሮግራም ጥያቄዎችን እየሰራው አቀርባለሁ። ለአሁኑ ግን እነዚህ ጥያቄዎችን እናንተ ኤክሰርሳይዝ አድርጉ። ይሄ ማልቲፕል ቾዝ ነው። ወደ 8 ጥያቄ አውጥቻለሁ። ከዛ ደግሞ ሾርት አንሰር አለ። ሾርት አንሰር ምንድነው? ራይት ዳውን ዲፍረንስስ ቢትዊን ኢንትሪንሲክ ሞቲቬሽን ኤንድ ኤክስትሪንሲክ ሞቲቬሽን፣ ዲስክራይብ 3 ቤዚክ ኤሌመንትስ ኦር ኮምፖነንትስ ኦፍ ኢሞሽን፣ ዋት ኢዝ ዲፍረንስስ ቢትዊን ሞቲቬሽን ኤንድ ኢሞሽንስ ኤንድ ኢዝ ኢሞሽን ኢዝ ኢምፖርታንት ሃው።
ሞሽን ኢዝ ኢምፖርታንት ኤንድ ሃው የሚል አለ። እነዚህን እናንተ ሞክሩ። በጥሞና ስለተከታተላችሁ አመሰግናለሁ። መልካም ጊዜ